قدس الله الأحد أمين. تفضلت وزارة السياحة المصرية بالاتفاق مع قداسة البابا تودروس الثاني بابا الإسكندرية وبطريرك الكرازة المرقسية ورئيس الكنيسة القبطية الأرثوذكسية بمصر، وبالاتفاق أيضا مع البابا فرانسيس بابا الفاتيكان بأن جعلت الأماكن التي زارتها وتوقفت فيها العائلة المقدسة أثناء رحلتها الشاقة في الهروب إلى مصر جعلتها أماكن زيارة وتبرك للسياح الأجانب لتنشيط السياحة الدينية في مصر داخليا وخارجيا. رأينا نحن من جانبنا أن نساهم في هذا المشروع القومي العظيم، فقمنا بعمل هذا الفيلم التسجيلي المبارك عن الأماكن التي المحطات التي توقفت فيها العائلة المقدسة لالتقاط الأنفاس وبركتها من شرق أرض مصر إلى غربها ومن شمالها إلى جنوبها، لكي يشاهدوا السائح للتعرف على تلك الأماكن وتاريخها القديم والحديث. نرجو أن يكون هذا الفيلم سبب بركة ومعرفة تاريخية وروحية لكل من يشاهده بشفاعة منى العذراء القديسة الطاهرة مريم والقديس يوسف النجار وصلوات أبينا الطباوي البابا المكرم الآن بطرس الثاني ولإلهنا المبارك العظيم كل مجد وكرامة من الآن وإلى الأبد أمين. የጌታ መልአክ ለዮሴፍ እንዳዘዘው እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳ፣ ሕፃኑና እናቱን ይዘ ወደ ግብፅ ሽሽ፣ እስክነግር ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። የመጀመሪያው ቦታ ቤተልሔም። ወደ ግብጽ መሸሸት የሚጀምረው ከኢየሩሳሌም በስተደቡብ 60 ማይል ርቃ የምትገኘው ከትንሿ ከተማ ከቤተልሔም ነው። እርሷም ነብዩ ንጉስ ዳዊት የተወለደባት ከተማ ናት። ጌታችን ኢየሱስ ክርስቶስ ሥጋ የለበሰ አምላክ የተወለደባት ከተማ ነች። የተወለደውም እኛን ለማዳን ነበር። እንዲሁም የራሔል መቃብር የሚገኘው በዛው በልደት ቤተ ክርስቲያን ነው። እርሱም የጌታችን የኢየሱስ ክርስቶስን የልደት ቦታውን የሚያመላክቱ ነዋያተ ቅድሳት ያለበት። ሁለተኛው ቦታ የሲናይ በረሃ። ቅዱሱ ቤተሰብ በደቡብ ምስራቅ በኩል የግብጽ ከተማ ወደ ሆነችው ወደ ራፉህ ከተማ ደረሱ። ከዛም ወደ ሼህ አል ዙዋይድ በመቀጠልም አል አሪሽ ከተማ በመቀጠልም ባሎዛ ከተማ ወይም አሁን አልፋራማ በመባል የምትታወቀው ለፖርት ሳይድ ቅርብ የሆነችው እነዚህ ከተሞች በሙሉ የሚገኙት
ለሜዲተራኒያን ባህር ቅርብ ከተሞች የሆኑት ደግብጽ የሲናይ በረሃ ናቸው። በአልፈራማ ከተማ አቅራቢያ ተል አልፈራማ ወይም አልፈራማ ኮረብታ በመባል የሚታወቀው ቦታ አለ። በዚህ ኮረብታ የጥንታዊቱ ግንብ ቅርጽ ትራፊ ወይም ቀሪ ጥንታዊ አምዶችና የአልፈራማው ቅዱስ ኢሶዞሮስ ገዳም የቅርስ ትራፊ አሉ። ስለዚህም ነው ይህንን ኮረብታ የአብያተ ክርስቲያኖች ኮረብታ ብለን የምንጠራው። ቅዱሱ ቤተሰብ ወደ ሲናይ የገቡት እንደ ግብጻውያን አቆጣጠር በወርሃ ባሸንስ 24ኛው ቀን ነበር። እርሱም እንደ ጎርጎሬዎሳውያን አቆጣጠር ጁላይ 1 ነበር። የግብጽ ቤተ ክርስቲያን ይህንን ቀን ጌታ ኢየሱስ ክርስቶስ ወደ ግብጽ ምድር የገባበት ቀን እንደመሆኑ በዓል ታከብራለች። እስካሁን ድረስ በየዓመቱ ታከብራለች። በግብጽ ኦርቶዶክስ ቤተ ክርስቲያን ቀደምት ከሚባሉት በዓላት አንዱ ነው። ሶስተኛ ቦታ ተል ባስታ ወይም ባስታ ኮረብታ። ቅዱሱ ቤተሰብ ወደ ተል ባስታ ከተማ ደረሱ። እርሱም ባሆኑ ሰዓት በዘአዜ ከተማ ጫፍ የምትገኘው ጥንታዊት ከተማ ናት። እርሷም የአልሻርኤያ ግዛት ርስት ከተማ ናት። ይቺ ከተማ በሆነ ጊዜ የአማልክት ከተማ በመባል ትታወቅ ነበር። ምክንያቱም በብዙ የጣዖታት ማደሪያ መቅደስ የመላች ነበረች። ቅዱሱ ቤተሰብ ወደ ግብጽ በገቡ ጊዜ ግን ጣዖቶች ወደ ምድር ተደርምሰው ጠፉ። የከተማዋ ሰዎች ሲመሰክሩ ነቢዩ ኢሳይያስ እንደተነበየው ሰዎቹ በፍርሃት ተዋጡ። ለግብጽ የተነገረ ሸክም ነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣ። የግብጽም ጣዖታት በፊቱ ይረዳሉ። የግብጽም ልብ በውስጧ ይቀልጣል። ኢሳይያስ 19 ከቁጥር 1 ሰዎቹ ጣዖቶቹ የተደረመሱት ቅዱሱ ቤተሰብ ወደ ከተማዋ እንደገቡ መሆኑን ባወቁ ጊዜ ቅዱሱን ቤተሰብ በአክብሮት ሊቀበሏቸው አልወደዱም። ነገር ግን ከከተማዋ ወደ ውጭ አወጧቸው። ቢሆንም ግን ጌታ ኢየሱስ ክርስቶስ በዛች ከተማ ከከርሰ ምድር ውሃ አፈለቀ። ምክንያቱም ጉዞ ከመጀመራቸው በፊት እርሱ እናቱና አናጺ ዮሴፍ ከርሱ እንዲጠጡ ይህ ውሃ ወደ ግብጽ ምድር ሽሽት ጊዜ ጌታ የፈጠረው የመጀመሪያው የከርሰ ምድር ውሃ ነው። ወደ ግብጽ ምድር ጉዞ ባደረጉ ጊዜ ጌታ ኢየሱስ 18 የከርሰ ምድር ውሃ ፈጥሯል። አንዳንዶቹ እስካሁን ድረስ አሉ። በመጀመሪያው ሶስቱ ቦታዎች የነበሩት የአትክልት አይነቶች የሻይ ቅጠል የሚመስሉ አረንጓዴ ቅጠሎች የያዙ ቁጥቋጦዎች ናቸው። የዚች ቁጥቋጦ ስም ደግሞ ማርማሪያ ይባላል። የዚች ቁጥቋጦ ቅጠል ጠቃሚ ነው። ተፈልቶ በስኳር ሲጠጣ መልካም ነው። የመጀመሪያው ስም መርሚያ ወይም የማርያም እንደሆነ አምናለሁ። ምክንያቱም ድንግል ማርያም በመጀመሪያዎቹ ሶስት ቦታዎች ጉዞ ስታደርግ ምናልባት ቅጠሉን አፍልተው ተጠቅመው ሊሆኑ ይችላሉ። አራተኛው ቦታ ሙስቶሮድ። ሙስቶሮድ በካይሮ ከተማ ዳር የምትገኝ ከተማ ነች። የኮሊቢያ ግዛት ውስጥ የምትገኝ ከተማ ናት። አብያተ ክርስቲያኖቹ ደግሞ በሾብራ አርኬማ ሀገረ ስብከት ስር ናቸው። ቅዱሱ ቤተሰብ ሙስቶሮድ ከተማን ጎበኙ። ጌታ ኢየሱስም የከርሰ ምድር ውሃ አፈለቀ። ቅዱሱ ቤተሰብም ከእርሱ ጠጡ። ድንግል ማርያም መለኮታዊ ልጇን በዚሁ ውሃ አጠበች። ስለዚህ ይህ ውሃ ማህማአ በመባል ይታወቃል። ይህ ማለት ደግሞ መታጠቢያ ማለት ነው። ይህ ውሃ ደግሞ ድንግል ማርያም ልብስ ያጠበችበት ነው። በሙስቶሮድ ጥንታዊ ቤተ ክርስቲያን አለች። ብዙ ሰዎች ይጎበኟታል፣ በተለይም ደግሞ በማርያም ወይም ፍልሰታ ጾም ጊዜ። አምስተኛው ቦታ ቢልቢተ ከተማ። ሙስቶሮድ ከተማን ከለቀቁ በኋላ ቅዱሱ ቤተሰብ በደቡባዊ ምዕራብ አቅጣጫ ወደ ቢልቢስ ከተማ አመሩ። ይህች ከተማ በአሁኑ ሰዓት የአልሻሪያ ግዛት ትገኛለች። በዚሁ ነበር ቅዱሱ ቤተሰብ ጥላን ለማግኘት ዛፍ ስር ያረፉት። ይቺ ዛፍ የማርያም ዛፍ ትባላለች። በቤልቢስ ከተማ ጥንታዊ ቤተ ክርስቲያን አለች። ስድስተኛው ቦታ ሰመኑድ
كتما سمنور كتما بهونو ساعات يالق عربيا غزياتنا بزيك كتما بدنجل مريمنا بينيهسيو قدوس ابانوب سم تنتاوي بيت كريستيان عالج با المهلا الكبرى هاجر سفكت سرنج قدوسو فيتسب بيلبيس كتمان نا كلققو بهالا بستسمين بكل ود سمنور كتما درسو قدوسو بيتسب ازي نبر بتالع دسا حزو يتقبلاچو جيتا يسوس يموتسو كاسنسا بهالا كتموا حزب بتام تدسطو قدوسو بيتسب بسمنور كتما درجم جزيه قويتوان عندي تسيد لدنجل مريم كدنجا يتسرغان ستوتا ستتشات بزي بوتا دنجل مريم لراسوانا لبيتسبوچوا ليت افكوتا دابو غاغرج ይህ የድንጋይ ጋን ይህንን ቀን ያመላክታል። በቤተ ክርስቲያን ቅጥር ግቢ ውስጥ በመስታወት የተከበበ ቦታ ነው። እንዲሁም በቤተ ክርስቲያኒቱ ቅጥር ግቢ ውስጥ ቅዱሱ ቤተሰብ የተጠጡባት የከርሰ ምድር ውሃ አለ። ሰባተኛው ጣቢያ ሳካ አሁን በሜዲትራኒያን የባህር ዳርቻ አቅራቢያ ካለው የካፍር ኤርሼክ ጠቅላይ ግዛት ማዕከላት አንዱ ነው። የቅዱሱ ቤተሰብ ከሰመኑር ተነስቶ ወደ ሳካ አመራ። የኮፕቲክ ስሙ ወይም ቢካ ኢሶስ ነው። ትርጉም የኢየሱስ እግር ነው እና ወደ ሳካ አጠራ። በዚህ ቦታ ጌታችን ኢየሱስ ክርስቶስ በአለት ላይ ቆሞ የቀኝ እግሮቹ በአለት ላይ ታትመዋል። እና ያለቱ ቁራጭ አሁንም በላዩ ላይ የጌታ አሻራ ያለበት ሲሆን ትንሹ ክርስቶስ በቤተ ክርስቲያን ውስጥ በመስታወት መስኮት ውስጥ ተጠብቆ ይገኛል። በላዩ ላይ እግዚአብሔር አንድ ነው የሚል ቃል ተጽፏል። በተጨማሪም የውሃ ጉድጓድ ፈነዳ ይህም ይጣጣል። በዚህ ቦታ ለገደማዋን ገዳም ተሰርቶ እስከ 13ኛው ክፍለ ዘመን ድረስ ዲር ኤል መቃት የተባለ የሚጠራው ገዳም ሲጠፋና ሲጠፋ አሁን ያለው ቤተክርስቲያን በቦታው ተሰራ። ስምንተኛው ቦታ ዋዲ አልነጥሩን ወይም ነጥሩን ሸለቆ። ሳሃን ከተማን ከለቀቁ በኋላ ቅዱሱ ቤተሰብ የአባይን ወንዝ በማቋረጥ በስተደቡብ ምዕራብ ምድረበዳ ነጥሩን ሸለቆ ደረሱ። የነጥሩን ሸለቆ የጥልቀቱ ርዝመት 60 ኪሎ ሜትር ሲሆን 12 ኪሎ ሜትር ደግሞ ወደ ጎን ይሰፋል። በፈርዖናውያን ጊዜ ይህ ሸለቆ ሱሃቲ ሐማም ወይም ዋዲ አልመልህ ወይም የጨው ሸለቆ በመባል ይታወቅ ነበር። ምክንያቱም ሸለቆ በተፈጥሮ ጨው ጥቅጥቅ የሞላ ነበር። ፈርዖናውያን በዚህ ጊዜ የተፈጥሮ ጨውን ያወጡ ሙታናቸውን ይቀቡት ነበር። ቅዱሱ ቤተሰብ በመድረበዳው በኩል እያለፉ ውሃ ጠማቸው። ስለዚህም ጌታ ኢየሱስ ክርስቶስ
ከከርሰ ምድር ውሃ አወጣ። እነርሱም ከውሃው ጠጡ፣ ከጠጡም በኋላ አረፉ። ይህ የከርሰ ምድር ውሃ እስካሁን ድረስ ንጹህ የመጠጥ ውሃ ምንጭ ሆኖ ቀጥሏል። ስሙም ማርያም ውሃ ይባላል። በመቀጠል ግን ምንጩ ሐርማ ምንጭ ተባለ፣ ምክንያቱም በአካባቢው ገጠሮች እየተስፋፉ ነበረና። ስለዚህም በዚህ ገጠር የሚኖሩ ሰዎች ብቸኛው የመጠጥ ውሃ ምንጫቸው ነበር። ይህ የከርሰ ምድር ውሃ በርካታ ጣፋጭ ውሃ ስለሚያመነጭ በአካባቢ ያሉት ጨዋማ ውሃዎች በመቀላቀል በመቶዎች የሚቆጠሩ ሄክታሮች ይደርስ ነበር። ውሃውም ለመድኃኒትነት ጭምር ይጠቀሙበት ነበር። ከተለያዩ በሽታዎችና ከለምጽ ይድኑ ነበር። እንዲሁም ቅዱሱ ቤተሰብ ነጥሩን ሸለቆ በመጎብኘታቸው የተገኘው መባረክ ምክንያት ምንኩስና በ330 ጂሲ ተጀመረ። እርሱም በታላቅ ቅዱስ መቃርስ ጥቆማ ምክንያት በነጥሩ ሸለቆ አጠገብ የመኖፊያ ከተማ ገጠሮች ደረሰ። በሸለቆ በስተምስራቅ በኩል አሁን የብራሙስ ገዳም የሚገኝበት ሁለቱ ሮማውያን ወንድማማቾች ቅዱስ ማክሲሞስ እና ዶማዲዮስ በቅዱስ መቃርስ ሥርዓት የተቀረጹ የመጀመሪያ መነኩሳት ናቸው። ገዳሙን ከመሠረቱ በኋላ ከእነርሱ በኋላ አልባራሞስ ብለው ሰየሙት። ትርጉሙ ደግሞ ሁለቱ ሮማውያን ማለት ነው። በዚህ ገዳም የመነኩሳት ቁጥር ሲጨምር ቅዱስ መቃርስ ለደቀ መዛሙርቱ አባ ኢሶዞሮስ፣ አባ ባፍኖቶስ፣ ከዛ በኋላ ቅዱስ መቃርስ በነጥሩ ሸለቆ በስተ ምስራቅ ለመኖር ሄደ። አዲስ መነኮሳት ግሩፕ የመሰረተው በዚህ ቦታ ነበር። የገዳሙ ስም ደግሞ የአባ መቃርስ ተብሎ የተጠራ። የአባ መቃርስ ገዳም በመካከለኛው ዘመን በጣም ታዋቂ ሆነ። ከ15 ፓትርያርኮች በላይ የግብፅ ቤተ ክርስቲያን የሚጠብቁ ከዚህ ገዳም ተነስተዋል። እንዲሁም የበራሙስ ገዳም ደግሞ ታዋቂ ዝነኛ ገዳም ነው። በ19ኛው ክፍለ ዘመን እና በ20ኛው ክፍለ ዘመን ታላላቅ ፓትርያርኮች ወጥተዋል። በአባ መቃርስ ገዳምና በበራሙስ ገዳም መካከል ሁለት ታላላቅ ገዳማት ተመስርተዋል። የቅዱስ ቢሾይ ገዳም እና የቅድስት ማርያም ገዳም ገዳመ ሶርያን ለካይሮ ቅርብ ናቸው። በእስክንድሪያ በረሃ መንገድ ደግሞ የቅዱስ ቢሾይ ገዳም በ15ኛው ክፍለ ዘመን በአባ ቢሾይ አመራር ስር ተመስርቷል። ይህ ገዳም ደግሞ ታዋቂ ነው። በተለይ ደግሞ በፖፕ ሽኖዳ ሳልሳዊ የተሰራው የፓትርያርኮች መኖሪያ ስለሆነ ፖፕ ሽኖዳ ሳልሳዊ በሳምንት 3 ቀን መንፈሳዊ ጥቅም ለማግኘት በዚህ ገዳም ነበር የሚያሳልፉት። በማርች ወር 17ኛው ቀን 2012 ፖፕ ሽኖዳ ሳልሳዊ ወደ ገነት ሲያልፉ በዚህ ገዳም በተለየ መቃብር ተቀበሩ። ይህ መቃብር በአሁኑ ሰዓት የሚጎበኝ ሙዚየም ሆኗል። አንዳንድ የግላቸው ነዋያተ እዛው ለእይታ ተደርድረው በጣም ታዋቂ መቃብር ነው። ፖፕ ሽኖዳ ሳልሳዊ ወደ ገነት ካለፉ በኋላ ቅዱስነታቸው ፖፕ ቴዎድሮስ ዳግማዊ ለዚህ ውለታ በማድረግ በተመሳሳይ የፖፖች መኖሪያ አደረጉት። ፖፕ ቴዎድሮስ ዳግማዊ ደግሞ መኖሪያውን ድጋሜ በማሳመርና ሕንፃዎች በመጨመር አሳድገውታል። ፖፕ ቴዎድሮስ ዳግማዊ የተወሰኑ ቀናት ለጸሎት ለእረፍት በዚሁ ያሳልፋሉ። ሥርዓቶችም በተመሳሳይ ቦታ ያከናውናሉ። በተጨማሪም ፖፑ እንደ ልደትና ትንሣኤ የመሳሰሉት በዓላት እዚሁ ያሳልፋሉ። ሥርዓቶችም በተመሳሳይ ቦታ ይከናወናሉ። ለቤተ ክርስቲያንና ለገዳማት ሲባል እግዚአብሔር ረጅም ዕድሜን ይስጣቸው። የሶርያን ቅድስት ማርያም ገዳም ለቅዱስ ቢሾይ ገዳም አጠገብ ነው። የሚለያቸው አጥር ብቻ ነው። ይህ ገዳም በ16ኛው ክፍለ ዘመን ተመሰረተ። ቅዱስ ቢሾይ ዋሻውን ለመኖሪያነት ይጠቀሙት ነበር። በገዳሙ አቅራቢያው የቅዱስ ቢሾይ ዋሻ እስካሁን ድረስ አለ። እንዲሁም በአቅራቢያው ዋናው የሶርያን ገዳም ቤተ ክርስቲያን ይገኛል። ወደ በኋላ ይህ ገዳም ስም በአምላክ እናት በቅድስት ድንግል ማርያም ተሰይሟል። እንዲሁም ሲኦቶኮስ ወይም የአምላክ እናት ገዳምም ተብሏል። ገዳሙ የተመሰረተው ከኤፌሶን ጉባኤ በኋላ በ431 ጂሲ የሲኦቶኮስ ጉዳይን ለማረጋገጥ። የቅድስት ማርያም ገዳም በገዳም ሶርያን ገዳም ስም ታውቋል። ምክንያቱም በ8ኛው ክፍለ ዘመን
ከእህት ቤተ ክርስቲያን፣ ከሶሪያ ኦርቶዶክስ ቤተ ክርስቲያን መነኮሳት፣ ከሶሪያ ኦርቶዶክስ ቤተ ክርስቲያን መነኮሳት የተወሰነ ጊዜ ለማሳለፍ ወደ ገዳሙ ይመጡ ነበር። ስለዚህ እነርሱን መሰረት ያደረገ ስም ሲሆን ሁለቱ ግን በጋራ ይጠቀማል። ልብ በሉ፣ የቅዱስ ማርያም ሲሪያን ገዳም ይባላል። የሲቲስ ምድረ በዳ ወይም በነጥሎ ሸለቆ የመቃርስ አስቄትስ በመንኩስና ከፍተኛ ትምህርት ቤት ይታወቃል። ስለዚህ ከተለያየ ብሔሮች ሀገራት ከገዳሙ አንጋፋ መነኮሳት አስተማሪዎች ስለ መንኩስና ሕይወት ሊማሩ ወደ ገዳሙ ይመጡ ነበር። በግብፃውያን መነኮሳት ጎን ጎረቤት ገዳማት ይኖሩ ነበር። በነገራችን ላይ በምድረ በዳው በገዳመን ሲሪያን ፊት የኢትዮጵያውያን ገዳም፣ የአርሜናውያን ገዳም፣ የኑባውያን ገዳም አሉ። የሲሪያን ገዳም በጣም ታዋቂ የሆነበት ምክንያት በምናኔና በጥበበኞች መነኮሳት ስለተሞላች ነው። እንዲሁም ትልቅና ብዙ አማራጮች ያለበት ቤተ መጻሕፍት በመኖሩ በጣም ታዋቂ ያደርገዋል። ጥንታዊ የብራና መጻሕፍቶች፣ ብዙ የተለያዩ ቋንቋዎች የተጻፉ መጻሕፍቶች፣ አረበኛ፣ ኮፕቲክ፣ ግሪክ፣ ሶሪያ፣ ኢትዮጵያ፣ እንግሊዝኛ፣ ፈረንሳይኛ በመሃል ይገኛሉ። በዚሁ ክፍለ ከዘመናችን የቀደመው ፖፕ ሺኖዳ ሳልሳዊ ከዚህ ገዳም ነበር የወጡት። የኮፕቲክ ቤተ ክርስቲያን ስም በዓለም ላይ በእውቀትና በብዙ በመንፈሳዊነት ጥግ ድረስ በከፍተኛ ሁኔታ አሳድገዋል። እንዲሁም በፈሪሃ እግዚአብሔር በሰፊ እውቀት የተካኑ ብዙ ጳጳሳትና ሊቀ ጳጳሳት ከዚህ ገዳም ተነስተዋል። ዘጠነኛ ቦታ የአልመጠሪያ ከተማና የአልሸምስ ከተማ። ቅዱሱ ቤተሰብ ነጥሩ ሸለቆ ለቀው ወደ የአልመጠሪያ ከተማና የአይን አልሸምስ ከተማ። አይን ሸምስ በፈርዖን ዘመን ጊዜ የነበረች ጥንታዊ ከተማ ነች። ወደዚያውም ሄዱ። ሄሊዮት ወይም ኦን ከተማ በመባልም ስታወቅ ነበር። ታዋቂም ዝነኛ ከተማ ነበረች፣ ምክንያቱም ሁሉም ቀደምት ቀሳውስትና ነገሥታት ይማሩባት ነበር። ጻድቁ ዮሴፍም የሄሊዮቱ ከተማ ካህን የጲጢፋራ ልጅ አስናትን እንዳገባ መጽሐፍ ቅዱስ ይናገራል። ፈርዖን የዮሴፍን ስም ጾፍናት ፐአናህ ብሎ ጠራው። የሄሊዮቱ ከተማ ካህን የጲጢፋራ ልጅ የምትሆን አስናትን አጋባው። ዮሴፍን በግብፅ ምድር ሁሉ ወጣ። ዘፍጥረት ምዕራፍ 41 ከቁጥር 45 ይቺ የሸምስ ከተማ ናት። በትንቢተ ኢሳይያስ እንደተገለጸው በዚያ ቀን በግብፅ ምድረ በከነአን ቋንቋ የሚናገሩ በሰራዊት ጌታ በእግዚአብሔርም የሚምሉ አምስት ከተሞች ይሆናሉ። ከእነዚህም አንዲቱ የጥፋት ከተማ ተብላ ትጠራለች። ኢሳይያስ ምዕራፍ 19 ከቁጥር 18 ግሪካውያን ግብፅን በወጉ ጊዜ ከተማዋን ሄሊዮፖሊስ ብለው ጠሯት። ይቺ ናት የፀሐይ ከተማ ወይም መዲናት አልሸምስ የተባለችው። ከዚህ በኋላ ቅዱሱ ቤተሰብ ለኤን አልሸምስ ቅርብ ወደ ሆነችው አልመጠሪያ ከተማ ደረሱ። እዛ ጌታ ኢየሱስ ክርስቶስ የከርሰ ምድር ጣፋጭ ውሃ አወጣ። ቅዱሱ ቤተሰብም ከውሃው ጠጡ። ድንግል ማርያምም የልጇ የሕፃኑ የኢየሱስ ክርስቶስ ልብስ በውሃው አጠበች። ውሃው ወደ ምድሩ በተደፋ ጊዜ መልካም መዓዛ ያለው የበለስም ቁጥቋጦዎች በቀሉ። እስካሁን ድረስ በዛ አካባቢ በለስም ተብሎ የሚጠራ ጎዳና አለ። ቅዱሱ ቤተሰብ በአሁኑ ሰዓት የማርያም ተብሎ የሚታወቀው ዛፍ ስር እረፍት አደረጉ። ዛፏም እስካሁን ድረስ በጠንካራ ሁኔታ ትገኛለች። ከዚህች ዛፍ ጎን ለጎን ሰዎች ሌሎች ዛፎች ስለተከሉ በተመሳሳይ መልኩ ተመሳሳይ ዛፎች እስካሁን ድረስ አሉ። ዛፏና የከርሰ ምድር ውሃው በትልቅ አጥር ታጥሯል። ሁለቱም በጣም ወሳኝ ከሚባሉት የቱሪስት መዳረሻዎች ናቸው። ይህ መዳረሻ በፈረንሳዊዋ ንግሥት ዩጂኒዬ ተጎብኝቶ ነበር። በ1869 ጂሲ በስዊስ ካናል ምርቃት ግብፅን በጎበኘች ጊዜ ከዚሁ በረከት ተቀብላለች። እንዲሁም በግብፅ የፈረንሳይ ዘመቻ ጊዜ ብዙ የፈረንሳይ ወታደሮች ወደ መዳረሻው መጥተው ከውሃው በረከትን ይቀበሉ ነበር። አንዳንድ ወታደሮችም ከተለያየ በሽታዎች ይፈወሱ ነበር። ስማቸውና የምስጋና ቃላቸው በዛፉ ላይ ይጽፉ ነበር። አስረኛው ቦታ አል ዘይቱን። ቅዱሱ ቤተሰብ
አልመጠሪያ ከተማን ለቀው ከወጡ በኋላ ወደ አልዘይቱን ከተማ አመሩ። እዛም ለትንሽ ጊዜ አረፉ። ከሀያ ዓመታት በኋላ እመቤታችን ድንግል ማርያም በዚች ቤተ ክርስቲያን ተገለጸች፣ በስሟም ተሰየመ። የሚገኘው በአልዘይቱን ተማንቡይ በተባለ ጎዳና ነው። ታምረኛው መገለጽ የተከሰተው ሚያዝያ 2 በ1986 ጂሲ ነበር። ድንግል ማርያም ለአንድ ዓመት ያህል በዚች ቤተ ክርስቲያን ላይ መገለጿን ቀጠለች። ለዚህም በመቶ ሺዎች የሚቆጠሩ ከተለያዩ ሃይማኖቶችና ብሔሮች የሆኑ ሰዎች ምስክር ናቸው። ይህች ቤተ ክርስቲያን በዓለም ደረጃ ታዋቂ መዳረሻ ሆና እስካሁን ድረስ ቀጥላለች። በ2018 ጂሲ የግብፅ ቤተ ክርስቲያን የተአምረኛው መገለጽ 50ኛ ዓመት በዓል አክብራለች። ይህ በዓል ለእመቤታችን ድንግል ማርያም የሚገባት እንደሆነ ነው። 11ኛ ቦታ ሐረት አልዙዌላ። ቅዱሱ ቤተሰብ ወደ ሐረት አልዙዌላ ወይም ዙዌላ አሌ መጡ። ከከርሰ ምድር ውሃም አጠጡ። በአራተኛው ክፍለ ዘመን ስሙ ጥበበኛው ዜሎን የተባለ አንድ ባለጸጋ ግብፃዊ ሰው እግዚአብሔር በከርሰ ምድሩ ውሃ አካባቢ ቤተ ክርስቲያን እንዲሠራ አመላከተው። ስለዚህ ዙዌላ ለሚለው ቀዳሚ ስሙ ነው። ጁሃር አልሱግሌ ካይሮን የቆረቆረ ግብፅን የሚወጋ ጦርን ይመራ የነበረው የፋጢሜት ጄኔራል የሚያጅቡት አጃቢዎች ነበሩ። ከሚያጅቡት ጎሳዎች አንዱ የዙዌላ ጎሳ በመባል ይታወቃሉ። መሠረታቸው ከሞሮኮ ነው። የዙዌላ ጎሳ በካይሮ በተወሰነ ቦታ መኖሩ ጀመሩ። ስለዚህ ከእነርሱ መምጣት በኋላ የተገኘ ስም ነው። በዚህ አካባቢ ያለችው ቤተ ክርስቲያን የቅድስት ማርያም ቤተ ክርስቲያን የተሰየመች ናት። ከብረት ሰንሰለት ነፃ የወጣች ቤተ ክርስቲያን። ቤተ ክርስቲያኒቱ በተአምር ክቡር ነው የተሰየመው። ቅድስት ማርያም ቅዱስ ማትያስን ወይም በታናሽ እስያ ከ12ቱ ሐዋርያት አንዱ በእስር ቤት ሆኖ የታሰረበት የብረት ሰንሰለት ቀለጠ፣ በድንግል ማርያም ጸሎት ነፃ ወጣ። ቤተ ክርስቲያኒቱ ለተጎናጸፈችው የክብር ተአምር በየዓመቱ ሰኔ 21 ኮፕቲክ ወር ወይም ጁን 28 በዓል ታከብራለች። ይቺ ቤተ ክርስቲያን ጥንታዊ ናት። ታሪኳ ወደ አራተኛው ክፍለ ዘመን ይመለሳል። እንዲሁም ለ23 የግብፅ ኦርቶዶክስ ፓትርያርኮች ለ360 ዓመታት እንደ መኖሪያ ሆና አገልግላለች። በዚች ቤተ ክርስቲያን አቅራቢያ ሁለት ዋሻዎች አሉ። አንደኛው በድንግል ማርያም ስም የተሰየመ ሲሆን፣ ሌላኛው ደግሞ በልዑል ሰማዕት ቅዱስ ጊዮርጊስ። በዚህ ዋሻዎች የሚኖሩት እሙሃዮች ቦታውን የባረከችው የድንግል ማርያም የእግር ኮቴ ይከተላሉ። ምክንያቱም እሙሃዮች ልባቸውን ለክርስቶስ ለይተው ስለሰጡ ነው። ሰውነታቸውም ለድንግልና እነርሱ የአምልኮ ሕይወትን ይመራሉ። የብህትውና እና ከእግዚአብሔር ጋር ቁርኝነት ይህንን ቦታ እንደባረከችው እንደ ድንግል ማርያም። 12ኛው ቦታ በዓለ አዛባውያን የድንግል ማርያም ቤተ ክርስቲያን። ቅዱሱ ቤተሰብ ሐረት ዘውላን ለቀው ከወጡ በኋላ ጉዟቸውን ቀጠሉና አሮጊቷ ካይሮ ደረሱ። ይህ ቦታ በአባይ ወይም ናይል ወንዝ ዳርቻ ነበር። በመንገዳቸውም በአዛባኪያን ካይሮ አለፉ። በ18ኛው ክፍለ ዘመን የቅዱስ ማርቆስ ካቴድራል የተገነባው በዚሁ ቦታ ነበር። የፓፑ መኖሪያም በዚሁ ነው። ይህ የፓፖች መኖሪያ ለዘጠኝ ፓፖች ከ150 ዓመታት በላይ መኖሪያ ሆኖ አገልግሏል። ይህ በዚሁ ቦታ ያለፉት የቅዱሱ ቤተሰብ ባርኮት ፍሬ ነው። በቅዱስ ማርቆስ ካቴድራል አጠገብ የድንግል ማርያም ቤተ ክርስቲያን አለ። አዛባውያን የተባለበት ምክንያት ኢትፋት የአልዚዝባ የተባለ ጠባብ የኮንኮሮች መንገድ ላይ ስለተመሠረተ ነው። ይህ ጎዳና ሐረት አልጂኒያን ወይም የአትክልቶች ሸለቆ። ይህ ስም የተሰጠበት ምክንያት ቅዱሱ ቤተሰብ ወደዚህ አካባቢ ባለፈ ጊዜ የእርሻ መሬት የሚገኝበት ነው። በፍሬ የተሞሉ ዛፎች ያሉበት የአትክልት ቦታ ነበር። የአንድ ባለጸጋ ገበሬ የእርሻ ቦታ ሄክታር ነበር። ወደ አዛባውያን መግቢያ ቅዱሱ ቤተሰብ ከርሱ ጠጥተዋል።
يتبالبت ياند يكرس مدروها اللي قالات يتتعفبت يا ابن برد فلت عال يدنجل مريم كرس مدروها كاسدنا جتامر بزيهو بوتا تكستوال قدسو بيتسب بزيه بميال فبت ساعت يتغني بركات تعمرو اندمي كتلو يتتعفنو قدسو بيتسب بزيج كفل مدر بالفو قزيه ياند يهباب فري سيزارا ينبرا قبصاوي قبري آغينيو ارسوم بدستا تقبل اچونا كا قدقوادو وها ست اچو وهاوم لأرشامي تاك امبت نبر يهي كرسا مدروها اسكاهون درس باقالزي زاباويان هنسا يگنيال قدسو بيتسف رفت سيادرگو دنگل ماريام لقبريو اندي حالچو انيا كنگو سيرود سفيت ايشاشنن مكنياتو مرسو يهن نزقو هزان ليگد لو يفلقال اندهم دنگل ماريام سلجيتا يسوس كرستوس انا سلمت للكوتاو يسقا ملبسو نگرچو يهن كسما بوحالا قبريو تنقسا قسا بنزقو هزان بدنگل ماريام تافاج منفسو يكالات لبو تنقا سلزيهم دنگل ماريام اندي حالچو بلجيتا بجيتا با يسوس كرستوس ايل يميقارم تامر برشا مريته يوهنال ودرشا مريته نغا ستملستاله بما قستم عندان دسوش برشا بكل يالفالو سلا انيا ميت ايقوهال سلا انيا مقلت ينقروهال عند عرقاوي سو وطاتسيت كارسو غارم هسالج احيا ايتاجنو يميقوازو ايته اندهون يت ايقوهال عندهم سلامت ስለምትናገሩኝ ቤተሰብ የሐባብ ፍሬ እየዘረው ባለውበት ሰዓት ኡነት በዚህ አልፈዋል ገበሬውም ይሄንን ከሰማ በኋላ ቅዱሱን ቤተሰብ በሰላምታ ከተሰናበተ በኋላ ወደ ቤቱ ሄደ ቅዱሱ ቤተሰብ አሮጊቷን ካይሮ ተተው ወጡና አሁን በአቡ ሲራጅ ቤተክርስቲያን የሚገኘውን ዋሻ ተደበቁ በማግስቱ ገበሬው ወደ እርሻው ሄደ ባለፈው ሌሊት የዘረውን ሐባብ በአንድ ሌሊት ትልቅ ሆኖና በስሎ አገኘው ድንግል ማርያም እንደተነበየችው ተአምሩ በዚህ ምድር ይሆናል ያለችው ቃል ኡን ሆነ በአይኖቹ አይቶ መሰከረ ቁጭ ብሎም የተከሰተውን ማንሰልሰል ጀመረ ከጥቂት ሰዓት በኋላ የሄሮድስ መልእክተኞች ሊይዟቸው ፈልገው ቅዱሱን ቤተሰብ ፍለጋ መጡ። ገበሬውም ስለ ቅዱሱ ቤተሰብ ጠየቁት መልካቸውም እንዴት እንደሚመስሉ ነገሩት። ገበሬውም ሐባብ እየዘረው በነበረበት ሰዓት እንዲህ የመሰሉ ሰዎች በዚህ እንዳለፉ ነገራቸው ልክ ድንግል ማርያም እንዳዘዘችው። የሄሮድስ መልእክተኞች ይህን በሰሙ ጊዜ ባቡን ተመለከቱና ተስፋ ቆረጡ። እርስ በእርሳቸው እንዲህ ተባባሉ ቤተሰቡ ከሶስት ወይም ከአራት ወራት በፊት በዚህ አልፏል ማለት ነው አሉ። ተስፋ በመቁረጥም ወደ አገራቸው ተመለሱ። ቅዱሱ ቤተሰብም ከእጃቸው ዳኑ። 13ኛው ቦታ ያቡ ሲራጅ ቤተክርስቲያን ጥንታዊቷ ካይሮ። ቅዱሱ ቤተሰብ ጥንታዊቷን ካይሮ ከደረሱና ከምድር ስሯ ዋሻ ውስጥ ተጠልለው ባቢሎንን ምሽግ አቅራቢያን በዚያ ለሶስት ወራት ያህል ተቀመጡ። በመጨረሻም ይህች ዋሻ ወደ ትንሽ ቤተክርስቲያን ተቀይራለች። ከላይዋ ላይ ደግሞ ሌላ ትልቅ ቤተክርስቲያን ተገንብቷል። ትልቁ ቤተክርስቲያን የተሰየመው በሁለቱ ሰማዕታት ቅዱስ ሲራጅዮስና ቅዱስ ባሾስ ስም ነው። ሲቀጥል ደግሞ ቤተክርስቲያኗ በቅዱሱ አቡ ሲራጅም ስም የታወቀ ሆኗል። ይህ ቤተክርስቲያን በጣም ታዋቂ ነው። ከዓለም ዙሪያ ብዙ ቱሪስቶች ይጎበኛል። እንዲሁም ቅዱሱ ቤተሰብ ለተወሰነ ጊዜ ከቆዩበት ቦታ በረከትም ፍለጋ ጭምርም ነው። እንዲሁም በአቡ ሲራጅ ቤተክርስቲያን ቅዱሱ ቤተሰብ የጠጡበት የከርሰ ምድር ውሃ አለ። እንዲሁም ጥልቅ የማጥመቂያ ገንዳ በዚሁ በቤተክርስቲያን አለ። ይህ የማጥመቂያ ገንዳ ክርስቲያኖች የሚጠመቁበት ኤፒፊኒያ
بألن بأبي ونز دارتا انديا كبرو يكالكالو كاليلاح الفاتيما اجازاز جزي جمرو اسكاهون درس ألا لزي مكنيات كريستيانو تشن بأسكفي هونيتا ماساداد بجمرا جزي بيتا كريستيان يتمكات بألن ماكبر سلاماسكات الليلة أمارات منغدا جنيج باندان داوياتا كريستيانات مأكل جنداي كفرنا وها لتمكات بألوها يمولا نبر يقدوس لآن يسولت سرعات بوها لأي يسالي نبر قطات وندوج ودوهاو جندا اسكن لبساتشو بمقبات يدستاو ألبوهن جزي كقدوسوهان بركات يساتفو نبر يا أبو سراج بيتا كريستيان بغبت بطام تنتهو كمي بالو تابعات كريستيانات اندونو بيتا كريستيان اقرابيا ليلا المؤيلا ويم يتنتلتلت بيتا كريستيان يتبالت تمساساي كرساويان قمباتان يازشنات يكي بيتا كريستيان يتنتلتلت بيتا كريستيان يتبالت جبت مكنيات ببابيلون رومانيا مشيق مقبيا برلاي سلطة سرانو سيكات الگن بيتا كريستيانوا بهم بيتا چن بدنگل ماريام سم تسييما اللج كأنزي هلت بأبو سراجنا المؤيلان قرد بيتا ما چوچ بيتا كريستيانات مكاكل يه اوبتيك بيتا مذكر موزيام عال رسوم يه اوبتيك تاريك فكر ياد دربت عند سميكاب پاشا يتبالا كوبتيك بالات اگان ببر يگن ببو يه موزيام بأهنو ساعت نبرت النتو لكرس منسترنو يا أبو سراج بيتا كريستيان يا كريستوس ودى قبس مقباتو بقال عند كوبتي كالان درا قطاتر بورها بشانغا ويم قنبت بحالتن يو ويم جون أسر كان يكبرال بكرب كان بقبس بيهراوي كان هنو بيه أمتو يكبر زند نمان يالن أسر عراتن يو بوتا يدنجل ماريام بيتا كريستيان بقال ما أدي كتما قدسو بيتسب بأبي ونز دارتشا بألما أدي كتما درسو كزيبوتا كويتو بيتا كريستيان تسرتو ألما أدي دنجل ماريام بيتا كريستيان تبلو تسييما ألما أدي مالت بزيو ياللفج مالتنو سلزي مكنياتم دقمو قدسو بيتسب بمركب أبي ونز تشاقرو لينيو قبس لمدرس بزيو بوتا سلاللفونو سلزي አካባቢው በሙሉ ቆይቶ አልማአዲ ከተማ ወይም በዚያው ያለፈችው የሚል ስም ተሰጠው በቅድሚያ ይህ ቦታ በካይሮ ከተማ ህይወት የራቀ ስለነበረ ቅድስ ማርያም አልማአዲ ገዳም በሚል ስም አንድ ገዳም ተሰርቷል በመሆኑም አልማአዲ ከተማ በይበልጥ እያደገችና የህዝቡ ቁጥር እየጨመረ በሄደ ጊዜ መነኩሳት በዚያው እንዲቆዩ መልካም አልነበረም በተለይም ደግሞ መነኩሳት ራሳቸውን በመለየት በጾምና በጭካኔ በዋሻ መኖር ስለለመዱ ስለዚህ የከተማው ኗሪዎች ምእመናን አገልግሎት እንዲያገኙ በማሰብ ገዳሙን ወደ ቤተ ክርስቲያን ተቀይሯል ቅዱሱ ቤተሰብ ጀልባ ይዘው ወደ ላይኛው ግብጽ እስኪያመሩ ድረስ በዚህ አካባቢ ለጥቂት ቀናት ቆይተዋል በዚች ቤተ ክርስቲያን ቅጥር ግቢ ፊት ወደ አባይ ወንዝ የሚያወርድ ደረጃ ቀዳዳ አለ ቅዱሱ ቤተሰብ ጀልባውን ይዘው በአባይ ተሻግረው ወደ ላይኛው ግብጽ ያመሩበት አካባቢ ነው ይባላል በመጋቢት ወር 12ኛው ቀን 1976 በዚች ቀን ቅዳሴ ከተቀደሰ በኋላ አንዳንድ ምእመናኑ አባላት በአባይ ወንዝ ላይ ትልቅ መጽሐፍ ቅዱስ ተንሳፎ አዩ መጽሐፉ ቅዱሱ ወደዚህ ቤተ ክርስቲያኑ አቅጣጫ ተንሳፎ ወደ ላይ የሚያወጣው የጥንቱ ደረጃ ሲደርስ ቆመ ምእመናኑ መጽሐፍ ቅዱሱን ባነሱት ጊዜ የነቢዩ ኢሳይያስ ትንቢት መጽሐፍ ምዕራፍ 19 ላይ ተከፍቶ አገኙት የተጻፈውም እንዲህ ነበር ስለ ግብጽ የተነገረ ሸክም እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል የግብጽም ጣዖታት በፊቱ ይርዳሉ የግብጽም ልብ በውስጧ ይቀልጣል ኢሳይያስ ምዕራፍ 19 ቁጥር 1 ቤተክርስቲያን ደግሞ ይህ መጽሐፍ ቅዱስ ከጠርሙስ በተሰራ ሳጥን በሌላ ሳጥን በቤተክርስቲያን ውስጥ
አስቀምጧለች ልክ በተገኘው ገጽ እንደ ተከፈተ ተቀምጧል ይህ መጽሐፍ በቤተ ክርስቲያን ውስጥ እስካሁን ድረስ ይገኛል ይህ ማለት ደግሞ ቅዱሱ ቤተሰብ ወደ ግብጽ በመጡ ጊዜ በዚሁ ልዩ ቦታ እንዳለፉ ማረጋገጫ ነው 15ኛው ቦታ የጋርኖስ ገዳመ ገጠር ወይም ቅጥር ግቢ ጋርኖስ ገዳመ ገጠር የሚገኘው በአልማቃቂ ወረዳ በአልማኒያ ግዛት ነው በአልማቃቂ በስተደቡብ 20 ኪሎ ሜትር ይሰፋል ገጠሩ መላ የተመለው በክርስቲያን ኗሪዎች ነው በ19ኛው ክፍለ ዘመን የተሰራ ቤተ ክርስቲያን አለ ቤተ ክርስቲያኑ ውስጥ ቅዱስ ቤተሰብ በዚህ አካባቢ በኑራቸው ቆይታ የጠጡበት የከርሰ ምድር ውሃ ጉድጓድ አለ 16ኛው ቦታ አልባሂናስ አልባሂናስ በበቢኒ ማዛር ወረዳ በአልማኒያ ግዛት ውስጥ የምትገኝ ትልቅ ገጠር ነች አልባሂናስ በበቢኒ ማዛር በስተምዕራብ 17 ኪሎ ሜትር ያህል ተሰፋለች ይህች ገጠር የምትገኘው በምድረ በዳው ምዕራባዊ ጫፍ ላይ ዮሴፍ ባህር ተብሎ የሚጠራው ጎን ለጎን ነው የአካባቢው ኗሪዎች ሁሉም ሙስሊሞች ናቸው በጥንት ጊዜ በአብያተ ክርስቲያናት ገዳማትና አድባራት የተከበበች ሰፊ የክርስቲያኖች ግዛት ነበረች በአሁኑ ሰዓት በመስጊድ አጥር ግቢ ሁለት ዛፎች አሉ የማርያም ዛፍ ተብሎም ተጽፎበታል ይህ ቅዱስ ቦታ የጎብኚዎች ሌላኛው ቦታ ነው ጎብኚዎቹን ለመባረክ ከውሃው ተቀድቶ በድንጋዩ ጋኑ ይጠጣል 7ኛ ቦታ በጀበል አልቴር ሰመሉት የቅድስት ማርያም ገዳም ይህ ገዳም ወደ አባይ ወንዝ ቀጥታ የሚያሳይ ሲሆን በስተምስራቅ ሰመሉ ከተማ ትገኛለች በተለያዩ ስሞች ትታወቃለች አንደኛ የጀበል አልቴር ገዳም ወይም የወፎች ተራራ ገዳም በክረምት ወራት በአይነታቸው ልዩ የሆኑ የወፎች መንጋ ሙቀት ፍለጋ ይመጣሉ ሁለተኛ የባህራ ገዳም ወይም ዊንች ወይም መወጣጫ ገዳም ይህ ገዳም የሚገኘው በባህሪ ተራራ ጫፍ ላይ ነው ማንኛውም ሰው እዚህ መድረስ የሚፈልግ በአባይ ወንዝ በታንኳ ላይ ብዙ ነገር ማድረግ ይጠበቅበታል በገመድ የታሰረ የእንጨት ሳጥን ተራራውን መውጣት ይኖርበታል ገመዱ ከትልቅ ዊንች ወይም ባህሪ ወይም መወጣጫ ተራራው ጫፍ ላይ ጋር የታሰረ ነው ዊንች ሲዞር ገመዱ የእንጨት ሳጥኑን ወደ ላይ ይገፋዋል ተራራው ከፍታ ላይ ይደርሳል ከዛ በኋላ ሰዎቹ ደረጃውን በደህና ይወጣሉ የዚህ ዊንች ወይም መወጣጫ ጥበብ ከአባይ ወንዝ ውሃ ለመዕዳት ይጠቀምበታል ምክንያቱም ወንዙ የሚፈሰው ከገዳሙ ስር ነው ሶስተኛ የካፍ ወይም ፓልም ገዳም ጥንታዊ ብራና ጽሑፎች እንደሚያስረዱን ቅዱሱ ቤተሰብ አባይን ወንዝ አቋርጠው ሲሻገሩ ወይም በዚህ ቦታ ታችኛው ክፍል አንድ ትልቅ ድንጋይ ተቆርጦ ቅዱሱ ቤተሰብ የሚሻገሩበት ታንኳ ላይ ሊወድቅ ተንደረደረ። ጌታ ኢየሱስ ግን እጁን ዘርግቶ አለቱ ታንኳን እንዳይመታ ተከላከለ። ደግሞ የጌታ እጅ አሻራ በአለቱ ላይ ታትሞ ቀረ። ይህ አለት እስካሁን ድረስ የጌታ አሻራ እንደታተመበት አለ። በአሁኑ ሰዓት በእንግሊዝ ሙዚየሞች ተቀምጦ ይገኛል። እንግሊዝ ግብጽን በቅኝ ግዛት የገዛቻት በነበረ ጊዜ አለቱን ወደ እንግሊዝ ወሰዱት። የገዳሙ ጥንታዊ ቤተክርስቲያን ተራራው ውስጥ የተፈለፈለ ነው። ምክንያቱም የንጉሱ ቁስጥንጥንዮስ እናት ንግስት ኢሌኔ በ4ኛው ክፍለ ዘመን ወደ ቦታው መጥታ ቤተክርስቲያኑ በዛው እንዲፈለፈል አዘዘች። ንግስ ኢሌኔ ቤተክርስቲያኑ በመቤታችን ድንግል ማርያም ስም እንዲሰየም አዘዘች። በቤተክርስቲያኑ ውስጥ ትልቅ የድንጋይ ምሰሶ አለ። ሌላ ከድንጋይ የተፈለፈለ የማጥመቂያ ጋን ደግሞ አለ። የጀበል አልጣየር ተራራ ቅድስት ማርያም ገዳም ቅዱሱ ቤተሰብ ከጎበኛቸው ዋና መዳረሻዎች አንዱ ነው። 17ኛው ቦታ አልአሽሙኒዮን መላዊ ቅዱሱ ቤተሰብ በስሙሌት ከተማ ገበል አልጤረን ከባረኩ በኋላ አባይን ወንዝ ተሻግረው በምዕራብ በኩል አልአሽሙኒዮን ከተማ ደረሱ። አልአሽሙኒዮን በግብጽ በጣም ጥንታዊ ነች።
كمي بالوت كتموش عندوانج اندهم بارتن يو كفل زمن ينوربات بابونا ساويروس يتاووك اجنج بابونا ساويروس الرن ينتسر نبرج ارسوم بكايرو يالموك اتام ترارا من كساك استامر يتفت امبت يتامر بالبيتنو ابونا ساويروس بكفتن ياترات بقلت يكوبتيك بيتا كريستيان مسرات يهونو قدوس ماركوس جمرو اسكا اسران يو كفل زمن درس ينبراون يباترياركو چنتاريك الناقدل يسابة السابة عباتنو اسراس منتن يو بوتا ماير قدوسو بيتا سابو دا ماير قطار عمرو ارسوام كوكوسوا كتما بستا مسرات كفتن يو قبت 7 كيلومتر سفاتي اللاتنات የከተማይቱ ሰዎች ቅዱሱን ቤተሰብ በደስታ ተቀበሏቸው ስለዚህም ጌታ የኢየሱስና የድንግል ማርያም ባረኳቸው እስካሁን ድረስ ይቺ ገጠር የተቀደሰች ናት ከርሷም የሚፈልቁት በረከቶች ደግሞ የሁሉም ብርሃን ናቸው 19ኛው ቦታ ቁስቋም ተራራ ወይም ባሁኑ ሰዓት የሞራቅ ገዳም የሚገኝበት ቅዱሱ ቤተሰብ ወደ ማህር ገጠር ለቀው ወደ ደብረ ቁስቋም አልፋ ሳር ወይ አልፋ ግራስ የመሳሰሉ የሳር አይነት የሚገኝበት ምድረ በዳ ተራራማ ቦታ ሄዱ። ሳሩ ተቃጥሎ ለሬሳ መገነዣ ከፈን አገልግሎት ጥቅም ይውላል። ስለዚህም የመቃብር ቦታ በመባል ይታወቅ ነበር። በአሁኑ ሰዓት በዚህ ቦታ በመታችን ድንግል ማርያም አልመሐራቅ በሚባል ስም ገዳም ይገኛል። ይህ ቦታ ቅዱሱ ቤተሰብ የጎበኙት የመጨረሻውና በጣም ወሳኙ ቦታ ነው። ቅዱሱ ቤተሰብ ከ6 ወራት በላይ የቆዩበት ቦታ ስለሆነ በዚህ ቦታ ነበር መልአኩ ለአናጢው ለዮሴፍ ተገልጾ እንዲህ አለው። የሕፃኑን ነፍስ የፈለጓት ሙተዋልና ተነሳ፣ ሕፃኑና እናቱንም ይዘ ወደ እስራኤል ሀገር ሂድ። ማቴዎስ ምዕራፍ 2 ቁጥር 20 በመሆራ ገዳም የድንግል ማርያም ቤተክርስቲያን በጣም ጥንታዊ ነው። እንዲሁም ቅዱሱ ቤተሰብ በግብጽ ቆይታቸው ለረጅም ጊዜ ኖሩበትና በዚያን ጊዜ ገዳሙን ቀላል የገበሬ ቤት ነበር። የዚህ ቤተክርስቲያን መሰውያ ቅዱሱ ቤተሰብ በዚህ ቦታ ይኖሩ በነበረበት ጊዜ ጌታችን ኢየሱስ ክርስቶስ ይተኛበት የነበረ አለት ይዘት ያለው ነው። ቤተ ክርስቲያኗ ስትሰራ ይህ አለት መሰውያ ሆኖ እስከዛሬ ድረስ አለ። ለዚህ መሰውያ ሰላምታ እንዲገባ ነቢዩ ኢሳይያስ ከክርስቶስ ልደት በፊት ከ700 ዓመታት በፊት የሚከተለውን ቃል ያለው በዚያን ቀን በግብጽ ምድር መካከለ ለእግዚአብሔር መሰውያ በዳርቻውም ለእግዚአብሔር አምድ ይሆናል። ኢሳይያስ ምዕራፍ 19 ቁጥር 19 ወነተም ትንቢቱ ተፈጽሟል። በመሆራ አገዳም በድንግል ማርያም ስም የተሰየመው መሰውያ ትክክለኛው ቦታ በግብጽ ምድር ማዕከል ነው። በተጨማሪ ጂኦግራፊካሊም ግብጽ የምትገኘው በዓለም መካከል ናት። ስለዚህ የዚህ መሰውያ በረከት ለመላው ዓለም ይደርሳል። ይቺ ቤተክርስቲያን የተገነባችው በአንደኛው ክፍለ ዘመን መጀመሪያ ነው። ክርስቶስ እርሱ ከሰማይ ወርዶ ከንጹሃን ሐዋርያት ጋር ሆኖ በንጹሃን እጆቹ ይህንን መሰውያ ለይቶ ባርኮ ቀብቶታል። ስለዚህም ነበር ከፓትርያርኮች አንዱ መሰውያውን ባርኮ ሊቀባ በፈለገ ጊዜ እመቤታችን ድንግል ማርያም ተገልጻ እንዲህ አለችው፣ ጌታችን ኢየሱስ ክርስቶስ በንጹሃን እጆቹ ይህንን መሰውያ ለይቶ ባርኮ ቀብቶታልና ድጋሜ ሊባረክ ሊቀባ አስፈልገውም። ስለዚህ ፓትርያርኩ ራሱ ባርኮ እንዲቀባ አልተፈቀደለትም። በጌታችን በኢየሱስ ክርስቶስ እጅ የተባረከው መሰውያ እንደ ኮፕቲክ አቆጣጠር ህዳር 6 ወይም ኖቬምበር 15 የመታሰቢያ በዓል ቤተክርስቲያን ታከብራለች። የኮፕቲኮች መጽሐፍ ስንክሳር እንደሚያዘው ወይም የቅዱሳን የሰማዕታት መጽሐፍ 20ኛው ቦታ በአስጢዮስ ተራራ የቅድስት ማርያም ገዳም። ቅዱሱ ቤተሰብ ወደ ሀገራቸው እንዲመለሱ አስተማማኝ እንደሆነ በሰሙ ጊዜ ደብረ ቁስቋምን ለቀው በስተደቡብ ወደ አስዮጥ ተራራ መሩ። አስዮጥ ተራራ ለአባይ ወንዝ ቅርብ ይመስል ነበር። የመርከቦቹ ማረፊያ ባለበት ቦታ ይህ ቦታ መርከቦቹ ከሰሜን ወደ ደቡብ
ودفيتنا ودوها لا يمشاقر وبتنو قدسو بيتساب بترارو كفتا شعاف واشا وست لتنش كانات تتقو يتوسنون كان بمتا جيزي ودى قبت سميناويو كفل يمياشاقراتشو مقواقواجا مركب عقنيو باسيو ترارا يالو بزي واشا وست بمهالو اهون بيت كريستيان عالة ترارو كاسيوت كتما 8 كيلومتر يهالي ركال تاريكو ده فراوينيون جيزي ملسال فراوينيون مقدساتشو اللي سروبت كزي ترارا عالتي سبسبو نبار بيامتو يغورف وقت يابين ونزوها بمن السابت جيزي بواشا وست يتقللو نبار قدسو بيتسف تانكوان يزو فلسطين درسو ينقصوش نقص يجيتوش جيتا اندازززونا ينبي هوسيه تنبيت انديها لوني فات امزند لجنكا قبت اتقرهوت هوسيه مقرافا اندكو تراسران قدسو بيتسف بركت بنيالي بهولاتشي ندر وسباعات لك زابير ولولادي دنقل ودوس